ሰላም ቤተሰቦቻችን፣ ዛሬም ሳምንቱን ጠብቆ ተቀበል እናንተን ሊያዝናና ከቡድን አባላቶቻችን ጋር ከተፍ ብለናል። እንኳን ደህና መጣችሁ። ዛሬ የትኛው ቲም ሊያሸንፍ ይችላል? ግልጽ ከኛው መጥራ ግልጽ። እሺ አንዱን ከናሽን። ስለዚህ የዛሬ የክብር እንግዶቻችን ተጋባዥ እንግዶቻችን በሙዚቃ ስራ ነው የሚታወቁት። ሙዚቃዎቻቸውን ለቀዋል እና በህዝቡም ዘንድ ደግሞ ከፍተኛ ተደማጭነትን አግኝተዋል። ብሩክንና ተንሱን ወደ መድረክ እንኳን ደህና መጣችሁ። ብሩክ እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። ተንሱዬ እንኳን ደህና እንኳን ደህና ቆየ። ስራ እንዴት ነው? ሁሉ ሰላም። ሙዚቃ እንዴት ነው? አሪፍ ነው። እሺ እኛ እናቃችኋለን አይደል? እስኪ ለተመልካቾቻችን አንድ ትንሽ ጊዜ እንስጣችሁና ራሳችሁን አስተዋውቁ። ከማን እንጀምር? ከቡድን አንድ እንጀምራ። ከቡድን አንድ እንጀምራለን። እሺ አጼ ተንሱ እባላለሁ። ወዲባይ የሚለው ስራ ነው የምታውቁኝ እና ከዚህ በኋላ ማዳዲስ ስራዎች ጀምረናል። ያው በቅርቡ አሪፍ ስራዎች ይኖሩናል። እንጠብቃለን። ተንሱዬ ብሩኬ ነኝ። ብሩክ ጃኔ ይባላለሁ። ተማሪ ካለ የተሰኘው ስራዬ በጣም ብዙ ሰው ወዶታል። ዛሬም እንደተለመደው 3 ጨዋታዎችን ይዘን መጥተናል። ከ3 ጨዋታዎች 2ቱን ያሸነፈ አሸናፊ ይሆናል፣ 3ቱንም ያሸነፈ አሸናፊ ይሆናል። ስለዚህ የመጀመሪያው ጨዋታችን እንቆቅልሽ ይባላል። እንቆቅልሽን ነው የምንጫወተው። እንቆቅልሽን እኛ ጋር ስናመጣ ለወጥ አድርገ ነው። እኔ መልስ ነግራችኋለሁ፣ ለዛ መልስ የሚሆን እንቆቅልሽን ትፈጥራላችሁ፣ ጥያቄ ትፈጥራላችሁ። ኦኬ። ለሁለታችሁም መልካም እድል እመኝላችኋለሁ። እንቆቅልሽ ደሃ ደስተኛ፣ ሀብታም በሽተኛ። ናይስ ዋን። አዎ ያስኪራ ገፍታ ኢትዮጵያ ፊልም ላይ ብቻ እንደዚህ ያለ። እንቆቅልሽ ድገበይ። ናይስ ዋን። ናይስ። እንቆቅልሽ ምራቅልሽ የተሯሯጡ ከፍቅር አለሙ ጋር ሁሉ ጊዜ ይደርሳል የትራፊክ አደጋ። ተጣልቶ ሲሉት ምላቅል ከከተማ ወጣ ብል እንዝናና። አይ እንቆቅልሽ ምላቅል ሴት ሀብታም አፍቃሪ ወንድ ደሃ ተፈቃሪ። እንቆቅል ምናቅል ይሄ እናንቱ ታሽን አታየኝም አንቺ እንቆቅል ምናቅል ምንድን ነው ያደረግነው? እንቆቅልሽ ምራቅል ተኳኩላ የምተኛ። እንቆቅል ምራቅል በቃ ለእኔ ሰላጣ አርግልኝ። እንቆቅልሽ ምናቅል የኔ ፍቅር ሲከፋኝ እዚህ መጥቼ ነው የምጮኸው። እንቆቅልሽ ይህ ፊልም አላየሁትም ግን። እንቆቅልሽ ምናቅል አዲስ አስፋልት ምን አዲስ አስፋልት አዲስ አበባ ውስጥ አዲስ አስፋልት አዲስ አስፋልት ላይ ነው የሚሰሩት። ኦኬ ቀኔ ማስረዳን ነበር። እንቆቅልሽ ምናውቅልሽ ጋዜጣ የተለጣጠፈበት የላጤ ቤት
ዛስ ናይስ ቃል ኪዳን መጽሔት ነው ገብታ እንቆቅልሽ አንዴ ወገኖቻችን ማህደር ናገር እንዴት ነው ፈጣን ልብናደርገው ስጋውት ውስጥ የሚቀርብላችሁ ሁለት ፍሬ ስጋዎች እንቆቅል እንቆቅል እንትን ሶፍት እስጪ ሶፍት ሶፍት መልስ ይችላል አባ ቻለ ናይስ ናይስ እንቆቅልሽ ምናቅል ይሄ ሜክሲኮ ያለው ህንጻ አዲስ የተሰራው የዘመን ባንክ ህንጻ ይሄ ትልቁ የንግድ ባንክ አዲሱ ህንጻ ኦኬ ያኛው ማለት ኑሩ እንቆቅልሽ ምናቅልሽ አረ ራብን ሳልነብለ ቁርስ በለናል እንዴ ንስክ አንቆቅልሽ አንደኛው ቤት ያከራዩት ለሁለት ለኖር ኮሰን እንቆቅል ምናቅል ካንተ የፊት ቀዳዶች መድፈን ያቃተን የትኛው ነው ትልቁ ኑሮ ቀዳዳ ኑሮ ቀዳዳው ብዙ በድጋሚ ተመልሰናል ይህ ተቀበል እንዴት ነበር እንቆቅልሽ? ቆንጆ ነው ቆንጆ ነው በጣም ያዝናል። አዎ የመጀመሪያው ዙር አሸናፊው ነው። ይሄ ማን ይሄ ገባ ኑሮን ባናሸንፍኩ ብለናል። ኑሮን ባናሸንፍኩ ኑሮን ማሸነፍ ለክሰኔ እናሸንፋለን። እሺ ሁለተኛው ጨዋታችሁ በላል በላህ ይባላል። የቡድን መሪዎቻችሁ ከፊት ይቀመጣሉ። አራት ወሳኝ ወሳኝ ጥያቄዎችን ጠይቋቸዋላችሁ። የመለሰ ብዙ የመለሰ አሸናፊ ይሆናል። ይለፈኛ ያለ ተሸናፊ ይሆናል። ስለዚህ መልካም ትንሱ ወይ በላል በላ በለኝ። እሺ 7 አመትህ ላይ ታገናዝብ ነበር ይዛኔ ራስን ታቃለ በደንብ ይያስባሉ በደንብ ታቃለ እኔም ማቅ ነበር እና ያኔ ከቤትና ከውጭ ያዳቀልክ ምታረገው ነገር አለ የሆነ ምግብ ነገር መሰለኝ ምን ነበር ምታረገው እስቲ? እሺ ከቤት ጨው እጂ ይወጣና ከሱቅ ቲማቲም ሰርቄ ለባደንቺ ጋር ጨው ይዘን እንወጣለን ተነጋግረን ከቤት ከዛ ከሱቅ አንዳንድ ቲማቲም እንወስድና ውስጡን ከፍተነው እንሰርቀና ጨው እንሰርቀና ይቅርታ ባለሱቆቹ እና ውስጡን ስንሰል እናሾ ነበር የታባ ለዚህ ሻምፓ ይቡርት እንዲያል መጣ ታቃ እንዲያል መጣ ብሩኪ እንዴነ አሪፍ ዘፈን ያወጣሽ ጥሩ ነው የተደመጠ ነው አሪፍ ነው በላል በላ የፍቅር ደብዳቤ ጽፈት አቃለ ለማን ይጻፍከው ምንድን ነበር የሚለው ብሩኪ ይለፈ አንበሳ ና ና ትሱ እንዴት ነህ እግዚአብሔር ይመስገን ስለመጣ ደስ ብሎናል እኔም ደስ ብሎኛል ዘፈኑ ደግሞ በጣም ተመችቶናል ሁላችንም ቴንክ ዩ ብዙ አላባብለህ ወደ ገደለው እንገባለን በላል በላ በላል በላ እሺ ከምሽቱ 3 ሰዓት አካባቢ ይሆናል ጓደኛህን ልትሸኝ
ትወጣለ አንድ ለይት ያለ አጋጣሚ ያጋጥም እኔ ካልኩት ስለዚህ አንተ እንድትነግረን እንፈልጋለን ማን ላይ ነገራችሁ እሺ እሱ አጋጣሚ በጣም ሊገርም አጋጣሚ ነው የሆነ 3 ሰዓት ላይ ምናምን ነው ጓደኛዬ እኔ ቤታም ሽቶ ወጣን የሸኘውት ነውና አንዲት ሴትዮ መጣች እና አንዲት ሴትዮ መጣችና ጤና ጣቢያ የቱ ጋር ነው አለችና አይ ጤና ጣቢያ በዚያ አካባቢ የለምና የሆነ ሆስፒታል አለ እዛ ጋር ስንላት እሺ በቃ መሰግናለሁ ልጆቼ ምናምን ብላ ጓደኛዬን አቅፈው ስመው ምናምን ሄደች ከዛ እኔን አስመኘም እንዴ ምናምን ብዬ አስጠብቅ እዛ ሩቅ ደርሳ ምናምን ተመልሳ ወይ ረስቼ ብላ ቅፍ አርጋኝ ሳመችኝና ከዛ እሺ ምናምን ብዬ እኔ ከዛ መለቀ ይመስለኛል ከዛ ጠበቅኩ ትንሽ ደቂቃ ከዛ ቸምም ያዘኝ ልቀቂኝ ማለት ትንሽ ታግስ በቃ ልቀቂኝ አምስላት አለቀም አለች ጭምቅ አርጋ ያዘች ማለት ከዛ ጓደኛዬ ቢያስለቀቀኝ ምናምን አልሰማለችና ዝቅ ብሎ ሳይ ባዶ ግሯን ልጅ ማለት እብድ ነች ከዛ ካረ ለቀቂ በስንት መከራ ሰዎች ምናምን መተው አገላገሉኝ ያው ይሄ ነው አጋጣሚ ተማር ካለው ሶምቢ ናይስ ብሩኪ በላሉ በላ ብሩኪ እሺ ዘፈኔን ወደነዋል አዲሱ ስራ በጣም አሪፍ ነው ያው እንግዲህ ብዙ ኢትዮጵያ ዘፋኞች ይሄ ዘፋኝ ነው ኢንስፓየር ያደረገኝ ያሉ ኢንተርቪው ላይ ሰማል ከኢትዮጵያ አርቲስቶች ኢንስፓየር ያደረገ ሰው ይኖራል አይደል ከድሮቹ ነው እስከ አዲሶቹ ከድሮቹ አንድ ጥያቄ ነው የምጠይቀው ቀለል ያለሽ ጥያቄ ከአዲሶቹ ዘፋኞች ውስጥ አሁን ካሉት ዘፋኞች ውስጥ ድንቅ ድንቅ ኢትዮጵያ ዘፋኞች አሉ እና ካሉት ውስጥ ድንቅ ድንቅ የኢትዮጵያ ዘፋኞች ውስጥ አሁን እዚህኛው ጀነሬሽን ላይ ካሉት ውስጥ ስትሰማው ጆሮን የሚሰቀጥጥ እማይመች በቃ ባልዘፈነ የምትለው ዘፋኝ አለ ዘመን ከናባቱ ከናያቱ ከነቅድማቱ ከነቅምቅማቱ እና የሰራቸውን ስራዎች አይ ለታጣሉኝ ነው መጣላ በቃ እንዳዘፍን በለው አሁን እድሉ አለ በነገራችን ላይ የትኛውም ሰው ቀስ እያለ ነው ስተቱን ይያረው ነው በጣም ልክ ነው ለዚህ ግን ማን ነው ግን ሹጋር ማን ያረው ማን ያረው ማን ያረው ማን ነው ማን ያረው ማን ነው ወለት ይለፈ በላል በላ በላል በላ ትንሱ በጣም እየመለሰ በጣም ጎበዝ ነው እንደ ሙዚቃው ለማንኛውም በላል በላ በላል በላ እስቲ እዚህ መጥቶ መቼ የቀድሞ ፍቅረኛውን የመጀመሪያውን ስም አለ አይደለ የፍቅረኛው ሳይጠራ ሄደ ይለ አልጠራም ይለ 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 በላል በላ ነባ መላጣ ማለት ቱፓክ መላጣ ማለት ቱፓክ በጣም ቀላል ጥያቄ ነው ደግ እሺ እንግዲህ የሰሞት ከሰሞት መረጃ በመነሳ እኔ መጠየቅ የፈለኩት ነገር ሰፈር እና ሰፈር የት የት ነው ሰፈር ብሩኬት ነው ይመጣው ብሩክ የመጣው ይገርማል በጣም ትንሽዬ በጣም ትንሽዬ አከባቢ ናት በጣም ፍቅር ያለበት በጣም መከባበር ያለበት ነው ያስተውቅ የት ነው እሱ ሰፈር በጣም ጠንክሮ መስራትን መለወጥን ከሚፈልግበት አከባቢ ጮጬ ትባላለች በጣም ሞዶ ማከብሮ በጣም ደስተኛ ነኝ ዘር እሺ አሁን የኛ ተራ ደርሷል ብራዘር እኛ ተራ ደርሷ በላል በላ በነገራችን ላይ ሙዚቃ ስተመስተኛ እንጂ ይመጨኛል ይሞጋገሳል አያ ተራ
ቀደም እንዳልኩሽ ነው በስራ ስራዎች እየታረመ ከፍ የሚል ህዝብ ነው ከፍ የሚል ጥበብ ያለው ህዝብ አሃ ያ እዛ ነው እሺ ነው እንደሚደብራል ቅድም ያልኩሽ ስለዚህ ወዲባይ በጣም ተመችቶኛል ምርጥ ስራ ነው ስንት ገንዘብ አገኘ በዚህ ሙዚቃ ብሩኬ ሰላም ነህ አይደለ? አማን ነው። ተማርክ ያለው ሚለው ስራህን በጣም ነው። እና ስራሽ አሪፍ ነው በርቺ እና እኔ መጠይቅሽ ጥያቄ አጠር መጠን ያለሽ ልጅ በላልበለሃ የድሮ ስምህ ብሩኬ ብሩክ ጃኔ አይደል ማን ነበር ስምህ በጣም አሪፍ ጥያቄ ነው የድሮ ስሜ ብሩክ አልነበረ ማለት የድሮ ስሜ ጋሻዬ ነው ያለችኝ እናቴ ጋሹ ደጀኔ ተብዬ ነው መጠራው በትምህርት ቤት ስም እና በጣም ነው ወደው በጣም ደስ ብሎኝ ነው መጠራበት እኔ ያደኩት በአያቴ እጅ ነው አያቴም በጣም ደስተኛ ሆና ነው መጠራኝ ጋሻዬ ብላ እናቴም ለምክንያት ነው ጋሻዬ ያለችው እና በጣም እኔም ደስተኛ ነኝ በስሙ ግን ያስቀየርኩበት ምክንያት የራሴ የሆነ ምክንያት አለኝ ጃኔ የሚለው ደግሞ ጋሻዬ ደጀኔ ነው የሚለው የትምህርት ቤት ስም የአባቴ ስም ደጀኔ ነው ጃኔ ያልኩበት ምክንያት ደግሞ ያው ለመድረክስ ስም እንዲያመክሽ በድጋሚ ተመልሰናል ተመልካቾቻችን ይህ ተቀበል የተሰኘ በየሳምንቱ ወደ እናንተ የሚቀርበው አዝናን ፕሮግራማችን ነው በላልበላ አንዴ ነበር አሪፍ ነበር ብዙ ተማርንበት ወሰን ስለዚህ እናዋጣ ትንሽ አይ እንስተው አልተከፈሉ የኢትዮጵያ የህዝብ ፍቅር ነው የኢትዮጵያ ህዝብ ካራት መልሳችሁ ግን ምንም ሁለት ጥያቄ ያው ተሸነፈው አሸናፊዎች ሆነዋል ከዚህ በኋላ ቀጣይ ውድድራችሁ ተቀበል ሻምበል ወደ መድረክ ይመጣል ግጥሞቻችሁን አዘጋጁ ሜዳውን ፈረሱ ሻምበልም ይኸው ዝም ማለት ነው ሁሉ ማይበጂ ግጥም እየሰጡ መጫወት ነው እንጂ ተቀበል ብሩክ ተቀበል አረም ደምራለሽ ዘፈና ወጣሉኝ ያው ምፍቅር ዘፈና ወጣሉ ያው ምፍቅር እድሜው ግን ስንት ነው እንደው በእግዚአብሔር በል አገኘውኝ ብላ ልትስመው ብትመጣ ታኖሱ ያዛት አጥር ዘላ ደርካ ተቀበለኝ ማስ ዘፈን ዘፈን ካሉ አንጀት የሚያራራ እውቅና ግን ወፍ ነው እስኪ ቲክቶክ ስራ ወል አይዛክ ተቀበል
የአዛክ ወሬ እጅግ ቢመራቸው ብሬ ሳሰሩለት ጥሪታቸውን ሽጠው በልልኝ። ተሽከርክራ ሳይዋት ህፃን ትመስላለች። ሉሲ ስትወለድ የአይን ምስክር ነች። ተቀበል አጭር ሰው ለምን ተፈጠረ? ስትጠራኛ ቤት ነው ስትልከኝ ወዴት? ሹገር ማሚ ናቶ ያፈቀርካ ሴት አቤል ተቀበል። ተቀበልኩ። ወዲባይ ወዲያ ባይ ደግሞ እቺ ጃኬት ወልቃ ይቻላቅም ካቤል ገላው ላይ በልል። ተቀበልኩ። ሲንግል ዘፈለቀ ሙዚክ ዳይሬክተር ገ ምን ኑሮ ቢከፋ ወዳጅ አይከዳም። ምን ኑሮ ቢከዳ ወዳጅ አይከዳም። አመድ ራሱ አይሆንም እንዳንተ አመዳም። ያበረ ወዲባይ ወዲያ ባይ አንድም ጺም የለም ፊቱ ላይ ትንሱ ተቀበል። ቢጫ ለብሰህበት ከቁመትህ ማጠር ደሞ ከዛም ብሶ የቦርጭህ መወጠር ብርሌ መስልሃል ክሊፕ ሲጀምር በልል። ብሩክ ተቀበል። ስማኝ ብሩኬ ነገር ፈልጋለሁ። ድጋሞ ስማኝ ብሩኬ ነገር ፈልጋለሁ። እንዳንተ አይነት አፍቃሪ ባለመሆኔ ተባርክ ያለው። ሞራል ቀርበ ይችላል። እንደናችሁ አለን። ስራችሁ በጣም ደስ ይላል። ሁላችሁም ጥሩ ነገር ነው ሰሩ። ለዛሬው ግን ያው ያሸነፈው ቁጥር አንድ ናችሁ። ወይ
ፓፓያ ምናምን ዲጄ ሊሚ ነው። ተመልካቾቻችን ተቀበል ፕሮግራም እያዝናና እያሳቀራ አዲስ ሰዎችን እያስተዋወቀ እንዲሁም ደግሞ በሳቅ እያስፈነደቀ ወደ መጨረሻው ወደ ማገባለጃ ወደ መሰናባዎቻችን ያደርሰናል። እንግዲህ በቀጣይ ሳምንት እስከምንገናኝ ድረስ ሰላም ነው።